የ2016 ዓመተ ምህረት የ12ኛ ክፍል የመልቀቂያ ብሔራዊ ፈተና ለማህበራዊ ሳይንስ ተማሪዎች እየተሰጠ ነው። ፈተናው እየተሰጠባቸው ከሚገኙ የከፍተኛ ትምህርት ተቋማት መካከል አንዱ ኮተቤ የትምህርት ዩኒቨርሲቲ ሲሆን በዚህ ተቋም ፈተናቸውን በወረቀት እየወሰዱ ካሉት ተማሪዎችን በተጨማሪ የኦንላይን ተፈታኞችም ይገኙበታል። ማይ ፖይንት ኦፍ ቪው በጣም አሪፍ ነው። ምክንያቱም ጀስት አንደኛ አድቫንቴጅ አለው፣ ሁለተኛ ይሄ ላይክ የሆነ ቴንሽን ውስጥ እንዳንገባ ያደርገናል ከወረቀት አንጻር እና ሲቀጥልም በጣም አሪፍ ነው። ሰዓታችን ኢፌክቲቭ እንዴት መጠቀም እንዳለብን በጣም ካልኩሌት አድርገን ስለሰራ ነው እና በቃ ምንም ጊዜያችን የባከነ ነገር የለም። እንደው ሰዓት ተርፎ ነበረ የወጣ ነው እና በጣም ከወረቀት እኔ ይሻላል ብዬ ነው የማስበው። እንደኔ ኦንላይን ሲሆን ሴፍቲ ያለው አንድ፣ ሁለተኛ ደግሞ በቃ አሪፍ ነው፣ ለተማሪ አሪፍ ነው። ማክበብ ምናምን መርሳት አለ እዚህ ጋር ሲሆን ደግሞ አሪፍ ነው። ጥያቄ ብታልፍ እኮ ፍላግ እያበራ ታልፋለ። እዛ ጋ አጥቁ ላይ ትሳት ትችላለ። ወደ ከፍተኛ የትምህርት ተቋም ለመቀላቀል የሚረዳቸውን የማለፊያ ፈተናን የሚወስዱ እነዚህ ተማሪዎቹ የኦንላይን የፈተና አሰጣጥ አዲስ ቢሆንም በዛሬው ዕለት ምንም አይነት ችግር እንዳልገጠማቸው ተናግረዋል። አረግ ጊዜ ተለማምድናል። እዚህ ከዚህ በፊት ፕራክቲስ አድርገናል። ምንም ያጋጠመን ነገር የለም። ዛሬም ምንም አንድ ነገር አላጋጠመም። በኔትወርክ ምናምን እስካሁን የተስተጓጎለ ነገር የለም። አራቱም ጊዜ ስንሞክር በመጀመሪያው ትንሽ ኢረር እያለ አስቸግሮ ነበር። በቀጣይ ግን ሙሉ ተስተካክሏል። እንዳለ ኔትወርኩም በጣም አሪፍ ነው። በተቻለ መጠን ምንም አይነት ችግር ተማሪዎችን እንዳይገጥማቸውም አስቀድሞ አስፈላጊውን ዝግጅት ማድረጉንም የዩኒቨርሲቲው ፕሬዚዳንት ዶክተር ብርሃነ መስቀል ጠና ይናገራሉ። ከትናንት በስቲያ ጀምሮ ተማሪዎችን ቀደም ብለን ነው ያስገባ ነው ተረጋግተው ወደ ፈተናው እንዲገቡ ለማድረግ በትናንትና ዕለትም ጠንከር ያለ ኦሪንቴሽን ነው የሰጠ ነው። አታድርግና አድርግን ለይተን ነው ያሳወቅ ናቸው። አታድርግ የተባሉትን እንዳያደርጉ ካደረጉ ወንጀል መሆኑን፣ አድርጉ የተባሉትንም አለማድረግ ለውድቀት እንደሚዳርጋቸው በደንብ ጠንካራ ኦሪንቴሽን ሰጥተናቸዋል። በዚህም ብዙም ያስቸገረ ኮሽታ ብዙም አልታየም። በዛሬው ዕለት ፈተናው እየተሰጠ ያለ በሰላማዊ መንገድ ተጀምሮ በሰላማዊ መንገድ የመጀመሪያው የጠዋቱ ፈረቃ ፈተና በጥሩ ሁኔታ ነው የተጠናቀቀው። የሚፈለገውን የትምህርት ጥራት ለማረጋገጥ በራሱ የሚተማመንና ብቁ ሀገር ተረካቢ ትውልድን ለማፍራት ዲጂታል የፈተና አሰጣጥ ሊጠናከር እንደሚገባ ነው የኮተቤ ትምህርት ዩኒቨርሲቲ የሚገልጸው። የዩኒቨርሲቲው ፕሬዚዳንት ዶክተር ብርሃነ መስቀል ጠናም ይህ አሰራር የተሻለ ትውልድን ከመፍጠርም ባሻገር የሀብትና የጊዜ ብክነትን የሚያስቀር እንደሆነ ይናገራሉ። ወረቀት ፈተና ለኩረጃ የተመቸ ነው። ስለዚህ አእምሮን ቶሎ ለኩረጃ ያመቻቻል። ይሄኛው አእምሮውን ለኩረጃ አያመቻችም። የራሱን ግለ ስራ ነው የሚሰራው። አንድ ጥያቄውን አንድ በአንድ እየወሰደ ነው የሚሰራው። የመሳሳት እድሉ ዜሮ ነው። የሀገርንም ሪሶርስ ይበላል። መንግስት የሚከፍለውን ዋጋ ከፍሎ የሰርቨር አቅማችንን የቴክኖሎጂ አቅማችንን ያገናዘበ በሆነ ሁኔታ ግራጁዋሊ ወደዛ እየገባን መሄዱ በጣም ጠቃሚነት አለው ብዬ ነው ያየሁት። በዛሬው ዕለት በማህበራዊ ሳይንስ በኩል ያሉ ተማሪዎች ናቸው የመጀመሪያ ፈተናቸውን በዛሬው ማለዳ መውሰድ የጀመሩት። ከዚህም ባሻገር ደግሞ የትምህርት ሚኒስቴር ባስቀመጠው የጊዜ ሰሌዳ የተፈጥሮና ቀመር ሳይንስ ተማሪዎች ፈተናቸውን መውሰድ ይጀምራሉ። እነዚህ ተማሪዎች ወደ ቅጥር ግቢው በመምጣት በኦንላይንም ሆነ በወረቀት በሚወስዱት ፈተና የራስ መተማመን እንዲኖራቸው ከወዲሁም አስቀድሞ የተለያዩ ስራዎችን እየሰሩ ስለመሆናቸውም አንስቶልናል። በዛሬው ዕለት በማህበራዊ ወደ 2000 ምናምን ተማሪዎችን ነው እያስፈተን ያለ ነው። በተመሳሳይ ሁኔታ በተፈጥሮና ቀመር ሳይንስም እንደዛው ይጠብቀናል። በቂ ዝግጅት አድርገናል። ተከታታይ የሆነ በርደን አንድ ላይ መጣብን ቢሆንም ለማን እንደምንሰራ ስናስብ ለትውልድ ነውና ሁሉም ሰራተኞቻችን ደስ ብሏቸው ነው እየሰሩ ያሉት።